ሰላም ጤና ይስጥልን የተወደዳችሁ የፈታ ቤተሰቦች እንዴት ሰነበታችሁ? የተለመደ ሰዓታችንን ጠብቀን የረፋድ መረጃ ወደ እናንተ ለማድረስ ተገኝተናል። በቅድሚያ ከመረጃዎቹ እናስተዋውቅ። ጀነራል ተፈራ ማሞ ስለ አማራ ልዩ ኃይል ዝምታቸውን ሰበሩ። ሰሞኑን በዚሁ በልዩ ኃይል ዙሪያ ማብራሪያ ከሰጡት ፊልድ ማርሻል ብርሃኑ ጁላ በተቃርኖ የቆመ ሀሳባቸውንም ሰንዝረዋል። ከህወሓት ጋር በነበረው ፍልሚያ ለመሆኑ የአማራ ልዩ ኃይል የነበረው ድርሻ ምን ነበር? ምን አይነት ጀብዱ ሰራ? በሚለው ዙሪያ ማብራሪያ የሰጡ ሲሆን ፊልድ ማርሻል ብርሃኑ ጁላ ደግሞ ልዩ ኃይሎች ቀዳዳ ከመሸፈን ያለፈ ተግባር አልነበራቸውም ሲሉ ነው የተናገሩት። ሁለቱንም ሀሳቦች አካተን ይዘናቸዋል። ዘርዘር ብለው ይደርሷቸዋል። ደሴና ሐይቅ መንስኤው ያልታወቀ ተኩስ እየተሰማ ነው። ዜጎች ቤታቸው ውስጥ ሆነው በተባራሪ ጥይት መመታታቸው ተሰምቷል። ተኩሱ ምሽት ላይ በረታል ሲሉ የአካባቢው ነዋሪዎች ያደረሱት መረጃ አለ፣ የምንመለከተው ይሆናል። የኢትዮጵያ አየር መንገድ የናይጄሪያን አየር መንገድ ሊያንቀሳቅስ ነው። ከብዙ ውዝግብና ክስ በኋላ አየር መንገዱ በ49 በመቶ ድርሻ መምራቱን ሊቀጥል መሆኑን ከመረጃው ይዘናል። ቻይና ኢትዮጵያ ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት አፋጣኝ ብድር እንዳታገኝ እንቅፋት መሆኗ እየተነገረ ነው። ነገሩ ግርምት የፈጠረ ነው። ከመረጃችን አንዱ አድርገነዋል። እንዲሁም ጎረቤት አገር ሱዳን ለአራተኛ ቀን ጦርነት ቀጥሏል። ሄሚቲ የሚመራው የሱዳን ፈጣን ጦርን በመደገፍ ኢትዮጵያ፣ አስመራ፣ ሞስኮና ቤጂንግ ተከሰዋል። በግጭቱ መሀል የተያዙ የግብፅ ወታደሮች ጉዳይ ለአልሲሲ ራስ ምታት ሆኗል። ሱዳን ላይ ምን እየተፈጠረ ነው? አጠቃላይ ምስል የሚያሳይ ትኩስ መረጃ አክለናል። በቻናላችን የሚለቀቁ መረጃዎች በየዕለቱ እንዲደርሷችሁና ለሌሎችም ተደራሽ እንዲሆኑ ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ አጋራችን ይሁኑ መልእክታችን ነው። አሁን በቀጥታ ወደ ዝርዝር የዕለቱ ጥንቅራችን እንውሰዳለን። ጀነራል ተፈራ ማሞ ስለ አማራ ልዩ ኃይል ዝምታቸውን ሰበሩ። ከፊልድ ማርሻሉ ጋር ሰፊ ሀሳብ ልዩነት ተፈጥሯል። የልዩ ኃይል ጉዳይ አሁንም ማነጋገሩን ቀጥሏል። የጦር ኃይሎች ኢታማዦር ሹም ብርሃኑ ጁላ እንደዚሁም የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ በዚሁ ዙሪያ ሀሳባቸውን ሰጥተዋል። በልዩ ኃይል የጦርነቱ ሚና ዙሪያ በፊልድ ማርሻል ብርሃኑ ጁላ እና በብርጋዴር ጀነራል ተፈራ ማሞ መካከል ሰፋ ያለ ልዩነት ታይቷል። ልዩ ኃይል በጦርነት የነበረውን ሚና በተመለከተ ፊልድ ማርሻል ብርሃኑ ጁላ ዋናውን ቦታ ለመከላከያ ሰራዊት በመስጠት የክልል ልዩ ኃይሎች የነበራቸው ሚና ቀዳዳ ከመሸፈን ያለፈ ሚና አልነበረውም ብለውታል። ብርጋዴር ጀነራል ተፈራ ማሞ ደግሞ የአማራ ልዩ ኃይል ህወሓት የሰሜን እዝን አጥቅቶ ወደ መሀል አገር እየገሰገሰ በነበረበት ወቅት በሶስት ግንባሮች የህወሓትን ጦር በመደምሰስ ወረራውን የቀለበሰው የአማራ ልዩ ኃይል ነው ሲሉ በትላንትናው ዕለት ከኢሳት ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ይህ ብቻ ሳይሆን በጊዜው መከላከያ ሰራዊትንም በአንድ አቅጣጫ ከከበባ ታድጓል ሲሉ ነው ጀነራል ተፈራ ማሞ የተናገሩት። ፊልድ ማርሻል ብርሃኑ ጁላ በበኩላቸው የመከላከያ ነፍስ አባትንን መከላከያን አዳንን የሚለውን ትተን አግዟል በሚለው እንውሰደው። በግማሽ ሚሊዮን ሰራዊት መካከል በሚደረግ ጦርነት የክልል ልዩ ኃይል እዚህ ግባ የሚባል ኃይል አይደለም። የክልል ልዩ ኃይል ሌላውን የሚታደግ የተለየ ኃይል አይደለም ያሉ ሲሆን አክለውም ምንም እንኳን ልዩ ኃይል ህጋዊ መሰረት የነበረው ኃይል ባይሆንም የተደራጀ ኃይል ስለነበር በዚህ ጦርነት ተጠቅመንበታል። የአማራ ልዩ ኃይል በክፍለ ጦር ደረጃ ተዋቅሮ በዚህ ጦርነት ግዳጅ እየተሰጠው ሲዋጋ ቆይቷል በማለትም የኦሮሚያ ክልላዊ መንግስትም ለዚህ ጦርነት 30 ሺህ ልዩ ኃይል እንደላከ አስታውሳለሁ ብለዋል ፊልድ ማርሻል ብርሃኑ ጁላ ሰሞኑን በሰጡት ማብራሪያ። በሌላ አቅጣጫ ደግሞ ብርጋዴር ጀነራል ተፈራ ማሞ በበኩላቸው ልዩ አቅም ነበረው። አንድ እዚህ ጋር መታወቅ ያለበት ነገርም አለ። ይሄውም ህወሓት አንድ ሙሉ እዝ ደምስሶ ወደ መሀል አገር ሲገሰግስ መጀመሪያ የወረራውን መስፋፋት የቀለበሰው የአማራ ልዩ ኃይል ነው። በዚያን ጊዜ የህወሓትን መስፋፋት የአማራ ልዩ ኃይል አስተማማኝ በሆነ መልኩ የቀለበሰው በሶስት ግንባሮች ነው። እነዚህም ግንባሮች በቅራቅር በታች በዳንሻ በኩልና በሱዳን ጠረፍ ያሉት ናቸው። በእነዚህ ውጊያዎች የአማራ ልዩ ኃይል ግስጋሴ ላይ ነበረውን የህወሓት ኃይል ሰንጥቆና ደምስሶ ነበር ተከዜ በረሃ ውስጥ ወስዶ የቀረቀረው። ይህንን ሀቅ ደግሞ ያን ጊዜ የህወሓት ሰዎች ሳይቀሩ ተናግረውታል። ጠቅላይ ሚኒስትሩ በተደጋጋሚ ልዩ ኃይሉን ጀግንነት ሲናገሩም ተደምጠዋል ያሉት የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ልዩ ኃይል ወደ መከላከያ መግባት አለበት በሚለው ዙሪያ በሰጡት ማብራሪያ የኢትዮጵያን መከላከያ ሰራዊት በተመለከተ በእርግጥም ጠንካራ የሆነ ሀገራዊ ኃይል የሚያስፈልገው ነው። የኢትዮጵያ ሰራዊት መሆን ያለበት ሳይዋጋ የሚያሸንፍ ሰራዊት ነው። ይህ ማለት ደግሞ ቢዋጋውም ጠላት ሊያሸንፈው እንደማይችል አውቆ አስቀድሞ በስነ ልቦና የሚያሸንፍ ሰራዊትን መገንባት ማለቴ ነው ሲሉ ነው ያብራሩት። አክለውም ልዩ ኃይሉን በተመለከተ በሰጡት ማብራሪያ እንደሚታወቀው የለውጡ ሰሞን በተፈጠረው የሽግግር መድረክ ችግር ተፈጥሮ ሁሉም ክልል የልዩ ኃይልን የገነባበት ሁኔታ ተፈጠረ። ልዩ ኃይሉን በማፍረሱ ረገድ ውሳኔው ሊወሰን ይችላል። ነገር ግን አንድ ቦታ ስህተት ተፈጥሯል። ስህተቱ ያለው አተገባበሩ ላይ ነው። የዚህ ልዩ ኃይልን የማፍረስ ዋነኛ ዓላማ የአማራ ልዩ ኃይል ማፍረስ ነው። የአማራ ልዩ ኃይል ከሁሉም ልዩ ኃይል ይበልጣል። ምክንያቱ ደግሞ ይህ የአማራ ልዩ ኃይል እርሾ ምርጫ 97ን ተከትሎ የተባረረ ኃይል ነው። ልዩ አቅም ነበረው ሲሉ ጀነራል ተፈራ ማሞ ተናግረዋል። ልዩ ኃይሉ ይፍረስ ተብሎ የወረደው መመሪያና አተገባበሩን በራሱ ችግር የፈጠረ መሆኑን የገለጹት ጀነራል ተፈራ ማሞ
በዚህ ልዩ ኃይል ውስጥ ብዙ ሊሰራ የሚችልና የኢትዮጵያ መከላከያ ሰራዊት ሆኖ ሊያገለግል የሚችልም ብዙ ወጣት አለ። መመሪያውን ያስተላለፈው አካል ራሱ ያልተረዳውን ሶስት ቃላት ወርውሮ በመሄዱ ነው ችግሩ የተፈጠረው። ልዩ ኃይሉን የበተኑት በቃ አርፈ ተቀበል የወረደ መመሪያ ነው በሚል ነው ሲሉ ብርጋዴር ጀነራል ተፈራ ማሞ በዚሁ ዙሪያ የሰጡትን ሀሳብ ቋጭተዋል። ፊልድ ማርሻል ብርሃኑ ጁላ በበኩላቸው ለአማራ ልዩ ኃይል መበተን ተጠያቂ በማድረግ ወቀሳቸውን ያሰሙት የአማራ ክልል መዋቅርን ነው። በልዩ ኃይል መልሶ ማደራጀት ዙሪያ ከአማራ ክልል በስተቀር ሌሎቹ ክልሎች ስራቸውን ሰርተዋል ነው ያሉት። ሆኖም በአማራ ክልል የተፈጠረው ችግር በክልሉ መንግስታዊ መዋቅር ውስጥ የጎራ መደበላለቅ በመፈጠሩ ነው ችግር የተፈጠረው ሲሉ ነው የተናገሩት። በዚህም ከጽንፈኛው ጋር ንክኪ ያለው የክልሉ መዋቅር የአማራ ልዩ ኃይል እንዲበተን አድርጓል ሲሉ ነው ፊልድ ማርሻል ብርሃኑ ማብራሪያቸውን የሰጡት። በቀጣይ መረጃችን ደሴና ሐይቅ መንስኤው ያልታወቀ ተኩስ እየተሰማ ነው። ተኩሱ ምሽት ላይ በረታል ተባለ። በአማራ ክልል የልዩ ኃይል መልሶ ማደራጀትን ተከትሎ የነበረው ተቃውሞና ስጋት ወደ መረጋጋት ተመልሷል። ከዘጠኝ ቀናት በላይ የነበረው ውጥረት ቢረግብም አሁንም በክልሉ ከተሞች የተኩስ ድምፆች መሰማታቸውን ቀጥለዋል። እንደ ደሴና ሐይቅ ባሉ ከተሞች በተለይ ምሽት ላይ ከማንና ለምን እንደሚደረግ ያልታወቁ ተኩሶች ነዋሪውን እያሳሰበ መሆኑ ተሰምቷል። የአካባቢው ነዋሪዎች ባደረሱት ጥቆማ በደሴ ከተማ ምሽት በተተኮሰ ጥይት ነዋሪዎች ቤታቸው ውስጥ ሆነው ጉዳት እንደደረሰባቸው ይናገራሉ። አንድ ምስክር ስለ ጉዳዩ ሲናገሩ ሰሞኑን የሚተኮሱ ጥይቶች በከተማችን በዝተዋል ብለዋል። ደሴ ከተማ መላኩ ደሳለኝ በሚባል ሰፈር ነዋሪ የሆነ አንድ ጻን ልጅ ሌሊት ቤቱ በተኛበት የባረቀ ጥይት ቤቱን በዝቶ እንደመታው ይናገራሉ። በፈጣሪ ተአምር ልጁ መትረፉን የሚያስረዱት ምስክሩ በከተማ ምሽት ላይ የሚደረጉ ተኩሶች የስጋት ምንጭ እንደሆኑ አስረድተዋል። ምሽት ላይ ስለሚተኮሰው ጥይት ብዙ አይነት መላምት ይሰጣል። ሆኖም በግልጽ ባለቤቱ እንደማይታወቅ ነው የተገለጸው። ምናልባትም ህዝቡን ትጥቅ አልባ ለማድረግ የተሸረበ ሴራም ሊሆን ይችላል የሚሉ አስተያየት ሰጪዎችም አሉ። ከዛ በላይ ወደ አደረጃጀት እስካሁን ያልገቡ የልዩ ኃይሉና ፋኖ አባላትን መልክ ለማጠልሸት የተደረገ ነው ሲሉ ትንታኔ ሰጡ አሉ። ይህ ጉዳይ ተባብሶ የተከሰተው ከሰሞኑ በአማራ ክልል የተቃውሞ ሰልፍ ከተደረገ ወዲህ ነው ሲሉ ጥቆማ ሰጪዎች ተናግረዋል። በተለያዩ የአማራ ክልል ከተሞች ከሰሞኑ ጨለማን ተገን በማድረግ ነዋሪዎች ሰላም የሚነሳ የጥይት ተኩስ እየተሰማ እንዳለ ታውቋል። ትላንት ምሽት አርቡ ከተማ ሁለት የልዩ ኃይል የደንብ ልብስ የለበሱ ሰዎች ተደጋጋሚ ተኩስ ሲፈጽሙ በፖሊስ ተይዘው መታሰራቸው ተነግሯል። ሲያዙ የሰጡት መልስ ወደ ቤተሰብ በመምጣታችን ተደስተን ነው የሚል እንደነበርም ተሰምቷል። ደሴ ከተማ ላይ ያለውን ሁኔታ የሚገልጹ አንድ ነዋሪ መብራትና ኔትወርክ መኖሩ ነው እንጂ የህወሓት ታጣቂ ደሴን ይዞ በነበረ ጊዜ ያለ አይነት ስሜት አለ ሲሉ ሁኔታውን ገልጸውታል። በልዩ ኃይል ጉዳይ ነገሮች የተረጋጉ ቢሆንም የተኩሱ ምክንያትና ዓላማው ግን ግልጽ አልሆነ። ወደ ቀጣይ መረጃችን ስንወስዳችሁ የኢትዮጵያ አየር መንገድ የናይጄሪያን አየር ሊያንቀሳቅስ ነው። ከብዙ ውዝግብና ክስ በኋላ የአየር መንገዱን መምራቱን ሊቀጥል ነው። የኢትዮጵያ አየር መንገድ የናይጄሪያን አየር መንገድ ለማቋቋም ስምምነት አድርጎ ወደ ስራ መግባቱ ይታወሳል። አየር መንገዱ ከፍተኛ ድርሻ በመያዝ ለናይጄሪያ የብሔራዊ አየር መንገድ ለመገንባት ቢስማማም ባለፉት ዓመታት ስራውን ለማስጀመር የፍርድ ቤትና ክስ ጉዳዮች እክል ሆነውበት ቆይተዋል። ከሰሞኑ የአየር መንገዱ ኃላፊ የሆኑት አቶ መስፍን ጣሰው የናይጄሪያ አየር መንገድን ማስጀመር ከሰሞኑ እንደሚሆን ተናግረዋል። ባለፈው ሳምንት መጨረሻ ለአንድ የውጭ ሬዲዮ ፕሮግራም ቃለ መጠይቅ የሰጡት አየር መንገዱ ኃላፊ የፍርድ ቤት ጉዳዮች እንቅፋት አይሆኑም ሲሉ ተሰምተዋል። አየር መንገዱ የናይጄሪያን ብሔራዊ አየር መንገድ ለመመስረት ጥሩ ሂደት ላይ እንደሚገኝና ከሞላ ጎደል በሁሉም ጉዳዮች ከናይጄሪያ መንግስትና ከባለ ድርሻ አካላት ጋር ስምምነት ላይ መደረሱን አንስተዋል። አቶ መስፍን እንዳሉት አየር መንገዱን ለማንቀሳቀስ አንድ ብቸኛ ችግር የችሎት ጉዳይ መሆኑን ገልጸዋል። በናይጄሪያ የሚገኙ አነስተኛ የግል አየር መንገዶች የኢትዮጵያ አየር መንገድ ካለው አቅምና ግዝፈት አንጻር የናይጄሪያ አየር መንገድን ከ40 በመቶ በሆነ ድርሻ የሚቋቋም ከሆነ ከገበያ እንወጣለን በሚል ባቀረቡት ክስ የተነሳ የናይጄሪያ አየር መንገድ ምስረታ በፍርድ ቤት ለጊዜው እንቅስቃሴው እንዲታገድ ተደርጓል። የግል አየር መንገዶቹ የኢትዮጵያ አየር መንገድ በ49 በመቶ ድርሻ ወደ ገበያው መግባቱንም አጥብቀው ተቃውመዋል። የናይጄሪያ አቪዬሽን ሚኒስቴር ጨምሮ ከፍተኛ ባለስልጣናት የግል አየር መንገዶችን ለማሳመን ሞክረው አለመሳካቱ ቀደም ሲል ተነግሮ ነበር። አየር መንገዱ ስራውን እንዳይቀጥል ክስ ያቀረቡት አየር መንገዶች ወደ 5 እንደሚጠጉም በመረጃው አመላክተዋል። ቅሬታቸው በተለይ የኢትዮጵያ አየር መንገድ የአገር ውስጥ በረራ ገበያን ይጠቀልላል የሚል መሆኑን ተመልክተዋል። የናይጄሪያ አየር መንገድን ለማቋቋም የኢትዮጵያ አየር መንገድ ከሌሎች ጋር ተመዝኖ በናይጄሪያ መንግስት የተመረጠ ነው። አየር መንገዱ 49 በመቶ ድርሻ ሲይዝ የናይጄሪያ የውጭ ፈንድ 46 በመቶ ድርሻ እንዲይዝ እንዲሁም 5 በመቶ ደግሞ በናይጄሪያ ፌዴራል መንግስት እንደሚያዝ ቀደም ያለው ስምምነቱ ያመለክታል። ወደ ተከታይ ርዕሰ ጉዳያችን አለፍን። የኢትዮጵያ መንግስት የውጭ ብድሮችን እንዳያገኝ ቻይና እንቅፋት ሆናለች። ኢትዮጵያ ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት IMF ብድር ለማግኘት የቻለችውን ሁሉ እያደረገች ትገኛለች። በብድሩ የመለቀቅ ሂደት ውስጥ ግን ፈታኝ የሆኑ ፈተናዎች የገጠሟት መሆኑን መረጃዎች እያመለከቱ ነው።
ከነዚህ ፈታኝ ሁኔታዎች መካከል ማንዱ ኢትዮጵያ ያለባት የውጭ ብድር ከፍተኛ በመሆኑ ያለው ብድር ሳይከፈል ወይም የተወሰነ የዕዳ መክፈያ ሽግሽግ ጊዜ ሳይኖር እንዴት ተጨማሪ ብድር ይሰጥ የሚለው ጉዳይ ነው። ቻይና ከኢትዮጵያ የውጭ ብድር ዕዳ ውስጥ ግማሹን በመያዟ ፈታኝ ሁኔታ የተፈጠረ መሆኑ እየተመለከተ ነው። ችግሩ የገጠመው በኢትዮጵያ ብቻ ሳይሆን በቻይና ብድር ውስጥ ባሉ በርካታ ታዳጊ ሀገራት ውስጥ መሆኑን ሆርንቪው አመልክቷል። ባለው ዓለም አቀፍ የብድር አሰጣጥ መሰረት ለአንድ ሀገር ብድር ለመፍቀድ የሀገር ያለበት የብድር ሁኔታ ከተጠና በኋላ በመጨረሻ ብድሩን ከመክፈል አቅሙ ጋር ይገናዘባል። ለዚህ ሀገር ብድር የፈቀዱ ድርጅቶችና ሀገራትም ቁጭ ብለው ይመክራሉ። በመሆኑም የሀገር አቅሙን ያህል የተበደረበት ጣሪያ ላይ ደርሷል የሚለው ድምዳሜ ላይ ከተደረሰ ተጨማሪ ብድር ሊያገኝ የሚችልበት እድል አንድ ነው። እሱም ያበደሩት ሀገራት ወይም ተቋማት የቀደመውን ብድር መክፈያ ጊዜ ሲያሸጋሽጉ ወይም ብድሩን ከናካቴው ሲሰርዙ ብቻ ነው። በዚህ ረገድ ኢትዮጵያ ብድር ፍቀዱልኝ ብላ በጦርነቱ ማግስት ጠንከር ያለ ጥያቄን ስታቀርብ የመጀመሪያው ስራ የነበረው ቀደም ብለው ያበደሯት ተቋማትና ሀገራት ተሰብስበው መምከር ነበር። ቻይና ዋነኛ ኢትዮጵያ በዳሪ ሀገር በመሆኗ በተከታታይ በነበሩት ውይይቶች ቻይና በኢትዮጵያ ብድር አከፋፈል ላይ የጊዜ ሽግሽግ እንድታደርግ ብትጠየቅም ብዙ ፍቃደኛ ለመሆኗ እየተመለከተ ነው። በዚህ ሂደት ውስጥ ነው ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት IMF እንዲሁም ከዓለም ባንክ በጥብቅ የምትፈልገው ብድር ቅርቃር ውስጥ የገባው። መረጃውን ያሰራጨው ሆርንቪው እንዳመለከተው ከሆነ ቻይና ከኢትዮጵያ ብቻ ሳይሆን ከሌሎች በእሷ ብድር ውስጥ ባሉ ሀገራትም ተመሳሳይ ጥያቄዎች እየቀረቡላት በመሆኑ ነው ብዙም ብድር የመክፈያ ጊዜን ለማሸጋሸግ ፍቃደኛ ሆና ያልታየችው። ወደ ቀጣይ መረጃችን ስንወስዳችሁ የሱዳን ፈጣን ጦርን በመደገፍ ኢትዮጵያ ተከሰሰች። አዲስ አበባ፣ ሞስኮ እና ቤጂንግ ከግጭቱ ጀርባ እንዳሉ ሱዳኖች ያምናሉ። ግብጽ ለወታደሮቿ ተጨንቃለች። ግጭቱ አራተኛ ቀን ቀጥሏል። ባለፈው ሳምንት መጨረሻ ሁለቱ የሱዳን ጦሮች የጀመሩት ተኩስ ዛሬም ቀጥሏል። ከደቂቃዎች በፊት በወጣ መረጃ ካርቱም ላይ ዛሬ ሰኞ ተኩስ እየተደረገ ነው። ዶክተሮች በተኩሱ የተገደሉ ንጹሃን ዜጎች ቁጥር 97 መድረሱን ተናግረዋል። 365 የሆኑ ዜጎች ጉዳት ደርሶባቸው በካርቱም ሆስፒታሎች ገብተዋል። ትላንት ማምሻውን ለሰብአዊ እርዳታ ሲባሉ የሱዳን ጦርና የሄሚቲ ፈጣን ተጠባባቂ ጦር የሶስት ሰዓት የተኩስ አቁም አድርገው የነበረ ቢሆንም ሌሊቱንና ዛሬ ጠዋትም ተኩሱ ቀጥሏል። የአሜሪካ ውጭ ጉዳይ ብሊንከን የሱዳን ጉዳይ እጅጉን እንዳሳሰባቸው ገልጸዋል። ካርቱም አሁን የጦር ጀቶች እየዞሯት ሲሆን በሁለቱም በኩል ቁልፍ ቦታዎችን ስለመቆጣጠራቸው ሲናገሩ ይሰማሉ። በሱዳን ካርቱም ከቅዳሜ ዕለት ጀምሮ የተቀጣጠለውን ተኩስ አስመልክቶ ዓለም አቀፍ ኃይሎች በየፊናቸው ግጭቱ እንዲቆም ሲጠይቁ ተስተውለዋል። ጦርነት ውስጥ የገቡት የሱዳን ጦርና ፈጥኖ ደራሽ ልዩ ኃይሎች ያለምንም ቅድመ ሁኔታ አስቸኳይ ተኩስ አቁም እንዲያደርጉ የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አሳስቧል። ምክር ቤቱ በሱዳን ወቅታዊ ጉዳይ ላይ ከመከረ በኋላ የሱዳን ሕዝብ ሕገ መንግስታዊ ስርዓት ወደነበረበት እንዲመለስና በሲቪል መራሽ መንግስት ለመተዳደር ያቀረበውን ጥያቄና ለዚሁ የሚደረግን ጥረት እንደሚደግፍ ገልጿል። ሕብረቱ በሱዳን ያለውን ሁኔታ ሊያወሳስብ የሚችል ማንኛውንም የውጭ ጣልቃ ገብነት አጥብቆ እንደሚቃወምም አቋሙን ግልጽ አድርጓል። ከዚህ ጋር ተያይዞ በሱዳን አስቸኳይ የተኩስ አቁም እንዲደረግ ጥሪ ያቀረቡት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መህመት በቀውሱ መሃል ወደ ካርቱም ሊጓዙ መሆናቸው ተሰምቷል። በሰሞኑ ጦርነት በተለይ ግብጽ ከማንም በላይ ተጨንቃ ታይታለች። የግብጽ ወታደሮች ህይወት በሱዳን አደጋ ላይ ወድቋል። ያሉበት ሁኔታ ሊታወቅ አልቻለም። የግብጽ ወታደሮች በሱዳን ሜሮ የአየር ኃይል ጣቢያ ውስጥ በጀነራል መሐመድ ሐምዳን ዳጋሎ ጦር መያዛቸው ለግብጾች ዓለም አቀፍ እፍረት የፈጠረ ነው። ጦራቸውን በሱዳን ማስፈራቸው የተጋለጠበት አጋጣሚ ሆኗል። የግብጽ ወታደሮች መያዛቸው ብቻ ሳይሆን መረጃው በተንቀሳቃሽ ምስል ደረጃ በተለያዩ ማህበራዊ ሚዲያዎች በስፋት መሰራጨቱ የግብጽ ህዝብ በፕሬዚዳንት አብዱል ፈታህ አልሲሲ ላይ ጥያቄ እንዲያነሳ አድርጎታል። የግብጽ መከላከያ ሰራዊት ወታደሮቹ ለጋራ የጦር ልምምድ ሱዳን ምድር የገቡ መሆኑን አስታውቆ በአፋጣኝ ወደ ሀገራቸው የሚመለሱበት ሁኔታ እንዲኖር አስታውቋል። በመሐመድ ሐምዳን ዳገሎ የሚመራውና የሜሮ የአየር ኃይል ቤዝን የተቆጣጠረው የሱዳን ፈጥኖ ደራሽ ጦር ከግብጽ ጋር በመነጋገር ወታደሮቹ ወደ ሀገራቸው የሚመለሱበት ሁኔታ እንደሚኖር ያስታወቀ መሆኑን አልጀዚራ ባሰራጨው ዘገባ አመልክቷል። እስካሁን ባለው ሁኔታ ወታደሮቹ ወደ ግብጽ ስለመመለሳቸው የወጣ መረጃ የለም። ሆኖም ግን በዛሬው ዕለት በዚሁ የግብጽ ወታደሮች በነበሩበት አካባቢ በሱዳን መደበኛ ጦርና በፈጥኖ ደራሹ ጦር መካከል ከባድ ውጊያ እየተካሄደ በመሆኑ የግብጽ ወታደሮች ደህንነት ራሱ ጥያቄ ውስጥ ገብቷል። በሱዳን የተነሳው ጦርነት የጀነራል ሄሚቲ ጦር ወደ ሱዳን መከላከያ አልቀላቀልም በማለቱና ይመሰረታል የተባለውን የሲቪል አስተዳደርና ስልጣን ማስረከብ ተከትሎ ነው። ሱዳናውያን ግን በሀገራቸው ለተነሳው እሳት በሁለት ወገኖቹ ዙሪያ የተሰባሰቡ ሀገራትን መውቀስም ይዘዋል። የፈጥኖ ደራሹን ኃይል የሚደግፉት ሀገራት የሚከተሉት ናቸው ሲል የሱዳኑ ዋሃድ ጋዜጣ አስነብበዋል። አዲስ አበባ፣ አስመራ፣ ሞስኮና ዱባይ እንዲሁም ቻይና ናቸው ብሏል። እነዚህ ሀገራት የፈጥኖ ልዩ ኮማንዶን ጥቃት ሲያቀነባብሩ ነበር ሲል ነው የሱዳን ዋሃድ ጋዜጣ የዘገበው። በዚህ አክሎም 11,000 ጦር ኤርትራ ውስጥ ሲሰለጥኑ እንደኖሩና አሰልጣኙ ሻዕቢያ መሆኑንም ነው ጋዜጣ የዘገበው። ጦርነቱ ከተጀመረ አንስቶ የልዩ ፈጥኖ ደራሹ አዛዥ መሐመድ ሐምዳን ዳገሎ ከአዲስ አበባ መንግስት ጋር 4 ጊዜ ስልክ ልውውጥ አድርጓል ሲል ነው ጋዜጣ የዘገበው። የአገሪቱን ጦር የመገናኛ ሬዲዮ የጠለፉት የሩሲያ መንታፊዎች ሲሆኑ ሞሳድ ለማስለቀቅ ቢጥርም እስካሁን አልተሳካለትም ብሏል ጋዜጣው።
መሐመድ ሐምዳን ዳገሎን ለመጠበቅ የተሰማራ ዋግነር የተሰኘ ግል ጦር መኖሩንም ጋዜጣው አንስቷል። አራቱ በግጭቱ ስላላቸው ተሳትፎ በግልጽ የተገኘ መረጃ ግን የለም። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።